እንግዲህ ስለዚህ ኮይን በጣም ብዙ ነገር ተብሏል ይሄን ያህል ማብሳት አልፈልግም አንዳንድ ነገር ልበላችሁ እንግዲህ ይሄ ኮይን እስካሁን ገበያ ላይ ዋጋው በቅጡ አይታወቅም ምክንያቱም ገና የዋጋ ተመኑ እስካሁን ያልወጣለት ኮይን ነው እንግዲህ እንደምታዩት ግን አሁን እዚህ ጋር አንድን ምነግራችሁ የምፈልገው ነገር ቢኖር ملتي تاب متلون اوبشن كاوند سكارا توشي ابديت باتاروغوت ويدمو ليفلاتشم باتش امرو يمكارال مكناتم بكالالو اوتوماتيك كليكر انتاك ماتشو بكالالو ابديت مارك تشالالاتشو راساتشون مالتنو اهون لمسالي ازيغا ملتي ميلو بوينت لاي كليكارا غاتشو بهالا ياتشم بلاس ايكونان بمتشان مالتنو ارات كيزي بتاروغو او لمسالي صوست بيون ويدمو ارات بتاروغو አራት በአራት እንደማለት ነው ስለዚህ ያንን አፕዴት በማድረግ ወይ ደግሞ ሌቭላችሁን ከፍ በማድረግ እንግዲህ እዛ ላይ የምታወጡትን ወጪ ይቀንሰላችኋል ማለት ነው በቀላሉ ይሄንን አራት ቦታ አርግታችሁ አሁን ለምሳሌ ሌቭላችሁ እስከ 3 ወይ ደግሞ 4 ከሆነ ሚባዛላችሁ ፖይንት አለ በዛ ልክ ማለት ነው አሁን አራት አርግታችሁ ብታረጉት በቀላሉ ያንን መልቲውን መጠቀም ትችላላችሁ ማለት ነው እንግዲህ ሁለተኛና ደረጃ ደግሞ አሁን ለምሳሌ ፐር ክሊክ የምንለው ነገር አለ አሁን ክሊክ ሲያረክ ፍጥነቱን ከ200 ወደ 35 ብታወርዱት እንግዲህ ለክ ምስሉ ላይ እንደምታዩት ያንዳንዱን 35 35 አርገታችሁ በቀላሉ ማለት ነው መጠቀም ትችላላችሁ ማለት ነው በጣም ቀላል ነው ሞክሩት ያው የኮይን ነገር እኮ ወደፊት አይታወቅም ያው እንዳልኳችሁ የኮይን ነገር መቼም አይታወቅም ማለቴ ፕራይሱ ከፍም ሊል ይችላል ዝቅም ሊል ይችላል የሚታወቅ ነገር እስካሁን ምንም ነገር የለውም እናንተ ግን ምን ጊዜም ኮይን ላይ ስትመጡ ወይ ደግሞ የተለያዩ ከረንሲዎች ላይ ኤርድሮፖች ላይ ስትመጡ የምታዩት ፊውቸሩን ነው አሁን ለምሳሌ ከዚህ በኋላ ፕራይሱ ወይ ሊጨምር ይችላል ወይ ሊቀንስ ይችላል ግን እናንተ እዛ ቦታ ላይ ሆናችሁ መገኘት ብቻ ነው ማለት ነው እንግዲህ እንደምታዩት በቀላሉ እንደዚህ ያረጋችሁ መጠቀም ትችላላችሁ ወይ ደግሞ አውቶማቲካሊም ማረግ ትችላላችሁ ማለት ነው በጣም ቀላል ነው ሲምፕል ነው ሞክሩት እንደገና የተለያዩ ኮይኖች አሉ በቴሌግራም ደረጃ እየተለቀቁ ያሉ እነሱን ኤርድሮፖች ጆይን አርጉ ይሄን ይመስላል